እሺ ዛሬ እንግዲህ ሰፋ ያለ ነገር አብራራልኝ ብለሃል። በዛሬው ገለጻ የሚሆነው የፒራሚድ ቢዝነሶችን እንዴት ነው እነዚህ ዲሴፕሽን የምንላቸው የለም ማጅካዊ የሆነ ማጭበርበር የምንላቸው እንዴት ነው የሚመጡ ብትል፣ ብዙ ጊዜ ከሀገረሰብ እውቀት ጋር በተያያዘ ማዕከል እያደረጓቸው ከእጽዋት አዋቂዎች እነዚህ ጠንቋዮች ነን ምናምን የሚሉት ጋር ተያይዞ የሚመጡ ናቸው። የሌለን ነገር አለ በማለት ማለቴ ነው። የሌለን ነገር አለ በማለት የሚሰሩ ነው። ፊት ለፊትህ ላይ ማሳይህ አንድ ተክል አለ። ይህ ተክል ቀረጥ ነው የሚባለው። ቀረጥ ነው የሚባለው። ይህ ተክል ሁለት አይነት ተቀጽላዎችን ያወጣልና ብዙ ጊዜ የእጽዋት እውቀቱ አለን የሚሉ ሰዎች የዚህን ተክል ተቀጽላውን አምጣልን፣ ለንግድህ ማማር፣ ለህይወትህ ስኬት ትልቅ ግብዓት አለውና ያሳካልሃል፣ ስኬትን ያመጣልሃል፣ በረከትን ያመጣልሃል ተብሎ ውድ ዋጋ ይመደብለታል። ስታመጣው ተጨባጭ ነገር አይኖረውም። ግን ሰው አሁን ማህበረሰቡ ያለው አመለካከት ሰፋ እንዲል ቀረጥ በባህሪው ቁስለቶችን ማከም ይችላል። ይሄ ኢንፌክት የሆኑ ነገሮችን በቀላሉ ለማስወገድ ይረዳናል። የቀረጥ ተክል ተቀጽላዎችን ላሳይህ። ተቀጽላ ባህሪው ይሄው ሁለት አይነት ተቀጽላ። ይሄ ጎንደሬ ተብሎ ነው የሚጠራው፣ ይሄ ደግሞ መንዜ ይባላል። ሁለት አይነት ተቀጽላዎች ያወጣሉ። ሁለቱም አይነት ተቀጽላዎች የተለያዩ እጽዋት ላይ ብታገኛቸው ባህሪያቸው አንድ አይነት ነው። ሌላም አሁን ይሄንን ባህር ዛፍ ላይ ብታገኘው፣ ዋርካ ላይ ብታገኘው፣ ይሄንንም የትኛውም ቦታ ላይ ብታገኘው አንድ አይነት ባህሪ ነው የሚኖራቸው። ስለዚህ ተመሳሳይ ባህሪ ያላቸው ተቀጽላዎች እንግዲህ ሰፋ ባለ በሀርባል ሜዲሲኑ ለአእምሮ እድገት ግብአት ላይ ይውላሉ። አልፎም አልፎም ደግሞ ያው ከዚህ ከቁስለት ጋር በተያያዘ ለሕክምና ነው የሚውሉት እና እኒህ ነገሮች ውድ ዋጋ አላቸው ብላችሁ የምትባክኑ ሰዎች ካላችሁ ዋጋቸው ከቁስል ማከሚያነት የዘለለ አይደለም። ይሄን እንድትረዱ ፈልጋለሁ። ሌላውም ይሄ ፒራሚድ ቢዝነስን ካነሳ ነው አይቀር የማይሸጡ ነገሮች ይሸጣሉ ይባላል። የሆነ ሰዓት ላይ ሳንቲም ትባላል አይደል? አንድ ብር ዋጋ ያወጣል ይሉሃል። አንድ ብር ከአንድ ብርነቱ ዘሎ 100 ብር፣ 1000 ብር፣ 2000 ብር ያወጣል። የሆነ ሰው ነው የሚጀምረው። ከዛ ቼኑ ይሰፋና እውን ይመስላል። መንግስት የሚሰራቸው በየቦታው የውሃ እንትኖች አሉ፣ ታንከሮች አሉ፣ ሰፍቲዎች፣ የገድል ውሃዎች። የእነሱን ሲሊንደር መነቅነቂያውን አውጥቶ በውድ ዋጋ ይሸጣል። የሆነ ሰው ሰው ይሰበስብና አንድ ሁለት ይሸጣል። ከዛ በኋላ ውድ ዋጋ እንደሚያወጡ ያናፍሰዋል ወሬውን። ራሱ አዙሮ ሻጭ ይሆናል ማለት ነው። እና ለዚህ አይነት ምልከታ ቅርብ የሆናችሁ ሰዎች ዲቴል ምንድን ነው ባህሪያቸው ማወቅ፣ ባህሪያቸው እጽዋት ምን አይነት ባህሪ አላቸው፣ ከመንፈሳዊ ባህሪ ይዘት አላቸው ወይስ ምንድን ነው፣ አሁን እጽዋትን በብዛት እንዴት መራባት ይችላሉ፣ እጽዋት በውስጣቸው ቅርፍታቸው ላይ፣ ስራቸው ላይ፣ ቅጠላቸው ላይ ምን እዘውልናል፣ ለምንስ አገልግሎት ነው የምናውላቸው የሚለውን በደንብ አድርጎ ማጥናት ያስፈልጋል። ከእንደዚህ አይነት ውዥንብር ቀደም እንዳልኩት የፒራሚድ ቢዝነስ እንዳልኩት ተጋላጭ እንዳትሆኑ። አሁን አንዳንድ ጊዜ 7000 ወይም 5000 የወር ደሞዝ ያለው ሰው ኑሮም ቢያለኝ አልሳካልኝ አለ ቸገረኝ ይልሃል። ማስፋት ያለበት ምኑን ነው? የገቢ ሁኔታውን ነው። ገቢውን ማሻሻል ነው። የኢትዮጵያ ኢኮኖሚ አሁን በወር 30000 ቢከፈልህ ማኔጅ ልታደርገው አትችልም። ያቅታል፣ ይደክማል። ቤት 7000 8000 10000 እየተከራየ ከ5000 ከ1500 እስከ 7000 የወር ደሞዝ ይከፈላል። በመንግስት ሴክተር መስሪያ ቤት፣ በግል ድርጅቶች እንዲያ ነው የሚከፈልህና ይህንን ማኔጅ ማድረግ ያቃተው ሰው በሆነ ቅጠል ሊስተካከልለት ይፈልጋል። ይህ አግባብ ነው ወይ? መሻሻል ያለበት ማደግ ያለበት አእምሮ ነው። አእምሮ ከተሻሻለ አገራችን በእርግጥ ሰፊ ነገር አላት። የከርሰ ምድርም የገጸ ምድርም ሀብቶች አሏት እና እየደረሱብን ያሉ ጫናዎችን ለመፍታት ከተጠቀምንባቸው ቀጥታ ገቢ ነው የሚያመጡ። አየህ፣ ቀጥታ የሆነ ገቢ የሚያመጡበትን መንገድ መምረጥ። ስፕሪቹዋል በሆነ መንገድ ግን ፓወር አላቸውና ያረጋሉ የሚለውን ነገር የመለኮት እውቀት በእናንተ ላይ ካላደረ በቀር እውን ለውስን ሰዎች ካልሆነ በቀር በዚህ መንገድ ይሆንልኛል ብላችሁ የምታስቡ ሰዎች ጥንቃቄ። እኔ ዮሐንስ ሽፈራው ነኝ። ሰላም ሁኑ። በማዕድን ዙሪያም የሚሰሩ
እንዲሁን ያታሎሾች አሉ። እነሱንም በየጊዜው ማዕድናት እርግጥ አሉ፣ ዋጋቸው ምን ያክል ነው፣ እንዴትስ ሊገኙ ይችላሉ፣ በምን አግባብ ለምን ዓላማ ይውላሉ የሚለውንም በተከታታይ ይዤላችሁ መቀርብ ይሆናል። የፕሮግራም አዘጋጃችሁንም አመስግኑት፣ በየጊዜው እየቆፈቆፈ እየቀሰቀሰ ስለሚያመጣኝ። መልካም ቀን።